እንግዲህ ተመልካቾቻችን እየተከታተላችሁ ያላችሁት ኢቫ ቀዳሚ የወጣቶች ፕሮግራማችን ነው። ከ8 ሰዓት እስከ 10 ሰዓት ድረስ ወደ እናንተ ይደርሳል። የትም ሳትሄዱ አብራችሁ እንድትቆዩ እንጋብዛችኋለን። ቀጣይ የሚሆነው ፕሮግራማችን አምልኮ ለጌታ ነው። አምልኮ ለጌታ ቀድም መጀመሪያ በአምልኮ ጀምረናል። አሁን ደግሞ አምልኮ ለጌታ የሚል ፕሮግራም እንደምንጀምር ባለፈው በነበረን ጊዜ ለተመልካቾቻችን ቃል ገብተንላችሁ እንደነበረ አይዘነጋምና ይበልጥኛ መንፈልገው ወጣቶች እዚህ መጣው የራሳቸውን ዝማሬ እንዲዘምሩ ነው። ምክንያቱም አሁን ካይሽ ሁሉም ሰው የሰውን ዝማሬ ይዘምራል። በጣም ዝማሬው ከዘመረው በላይ እንደውም ከበርሶን በጣም ይሰራል አይደለ? ግን የራሳችንን ጸጋስ እግዚአብሔር እኮኛ ውስጥ ጸጋስ ቀምጧል። እኛ ውስጥ እኮ ብዙ ገና መስማት ያለባቸው ዜማዎች ቀኔዎች አሉ። ግን ያው የሰውን ነው ቶሎ እንትን ምን ነው። ይሄ ፕሮግራም ግን ወጣቶች እዚህ መተው ደግሞ የራሳቸውን ዝማሬ እየዘመሩ ትውልድ የሚባረኩበት ሰዓታችን ነው። አምልኮ ለጌታ ይላል እንግዲህ ራሳችን የመጀመሪያ ጊዜ ይዞልን የመጣው ወይም ደግሞ የራሱን ዝማሬ የሚያቀርብልን ሁሉ በጌታ በጣም ደስ የሚል ጊዜ እንደሚኖረን ተስፋ እናደርጋለን። የዛሬውን አምልኳችን ከሁሉ በጌታ ጋር አምልከን ደግሞ እንመለሳለን። ተከታተሉ። ዘማሪ ሁሉ በጌታ አብነት ባላለው የሳሪስ ክርስቲያናዊ ወንድማማች ቤተክርስቲያን ዘማሪ ነኝ። ከዚህ በፊት በተለያዩ መድረኮች ዘማሪዎችን አቅርቤያለሁ። ጌታ ቢፈቅድና በነኖር ደሞ ከፊታችን በአዲስ አልበም እየመጣው እገኛለሁ። ለዛሬ ደግሞ አብረን ጌታን ከኔ ጋር እናመልክ። ወድጃለሁ በፍቅር በምህረት ተወድጃለሁ በፍቅር በደም ኪዳን ተወድጃለሁ በፍቅር በምህረት ተወድጃለሁ በፍቅር ውዴ የኔ ነህ የመውደድ መለኪያ ከተባለ የፍቅርም ጥጉ ከተባለ እንዳንተ ያለ ኧረ የለም እንዳንተ ያለ እንዳንተ ያለ አይገኝም እንዳንተ ያለ እንዳንተ ያለ ከየትም እንዳንተ ያለ እንዳንተ ያለ አይገኝም እንዳንተ ያለ የመውደድ መለኪያ ከተባለ የፍቅርም ጥጉ ከተባለ የመውደድ መለኪያ ከተባለ የፍቅርም ጥጉ ከተባለ እንዳንተ ያለ ኧረ የለም እንዳንተ ያለ እንዳንተ ያለ አይገኝም እንዳንተ ያለ እንዳንተ ያለ ኢየሱስ
ፍቅርህ በደም ኪዳንህ ተፈቅሬያለሁ በፍቅርህ በፍቅርህ አዳነኝ ጌታ ሃሌሉያ አዳነኝ ጌታ እንዳንተ ያለ እንዳንተ
ኢየሱስ እንዳንተ ያለ እንዳንተ ያለ መቼም የለም እንዳንተ